ሰላም፣ እንዴት አደራችሁ? እንዴት ናችሁ? ኑ የጉንፋን መድኃኒት ላሳያችሁ። በቤት ውስጥ እናቶቻችን በድሮ ጀምሮ ለጉንፋን ለተለያየ የምንጠቀምበት በጣም ጥሩ ጠቃሚ፣ ለጤናችን ለተለያየ ነገር ጠቃሚ የሆነ የኑግ የተወቀጠ የላመ የደቀቀ ኑግ አለኝ። ከዚህ ልጆቼ እንደምታውቁት ሰሞኑን አንዳንዶቻችሁ እንደምታውቁት አሟቸዋል። እኔንም አሞ የነበር ተሽሎኝ ነው እና የሰማ ሰው ኑግ ሰጥቶኝ ነው እና አሁን ይሄን ላፈላው ነው። ከኑጉ ጋር የምጠቀምበት በይሊፍ ይሄ ቅጠል በእንግሊዘኛ ነው እንጂ በአማርኛ አላውቀውም። እኔ በአማርኛ ጌሾ ቅጠል ማለት ይሄ ምን ነበር ያደስ ቅጠል ስለሚመስል ያደስ ቅጠል ነው የምለው። ሌላው እርድ አለ፣ እንትን አለ፣ ቀረፋ አለኝ። ሁሉም ኦርጋኒክ ነው። ይሄ ደግሞ ኦርጋኖ የሚለው አለኝ። እና እነዚህን ነው ማፈላቸው። ውሃ ከዛ ጋር ጥጃ ያለሁኝ ማፈላበት። አሁን ይሄን አለቅልቄ ሰባብሬ እዛ አስቀምጠዋለሁ። ቆይ ልጠበውና ልምጣ። ደረቅ የተቀመጠ ቅጠል ስለሆነ ማለት ነው። ይኸው አንዷን ቅጠል እንደዚህ ሰባብሬ አስቀምጠዋለሁ። ከዛ እንትኑን ቀረፋ የተወሰነ 5-7 ፍሬ እንዳይበዛ ለልጆቼ ስለሆነ እንዳይበዛብኝ ስለፈለግኩ ነው። ሁሉም ኦርጋኒክ ነው የምጠቀማቸው እነዚህ ቅመሞች ማለት ነው። ይሄም እርድ ነው። አልሰፍረውም እንደዚህ በትንሹ ስለምናጠለው፣ ይሄንም እንዲሁ ነው የማደርገው። ንጉም ይጠል ስላለው መጠለል አለበት። ይሄንም በትንሹ በጣም ነው የምወደው። ይሄን ኦሬግኖ እኔ ጦስኝ ነው የምለው እንግዲህ ጦስኝ፣ ታይም ወይ ኦሬግኖ ይመስል ከሁለቱ አንዱ ነው እንግዲህ። ጦስኝ ግን እኔ ይሄን ጦሴ ነው የምለው። ብዙ ጊዜ የእንትኑ የታይም እና የዚህ ሽታ ተመሳሳይ ስለሆነ ከጦስኙ ጋር ሁሉንም እንደዛ ነው ምነው። ለማንኛውም ለይተን እናውቀዋለን፣ እናየዋለን፣ ሰርች ማድረግ እንችላለን የትኛው እንደሆነ ጦስኝ ማለት ነው። እና ይፍላ፣ እንጠብቀው። ይሄ እንደምታዩት ከፍርጅ የቆየ ነበር የሰጡኝ ሰዎቹ። በጣም ደረቅ ነው፣ በጣምም የላመ ስለሆነ ደረቅ ነው። ከዛ ምን አደረግኩ መሰላችሁ? በጣም በትንሹ ልጆቼ እንትን እንዲሉት ብዬ ይሄን የሚያክል የሾርባ ማንኪያ የሚያክል ነው በውሃ በሞቀ ውሃ ዘፍዝፌ ቆይቻለሁ እና ይርሳል። ይኸውላችሁ ርሷል። አሁን ትንሽዬ ከዚህ ቀላቅዬ ወደዛ ገለብጠው እና ይፈላል ማለት ነው። ስቲል ይኸውላችሁ ያልሟሟለው ቅባት ስላለው ቀዝቃዛው እንትን እንዲጠነክር ያደርገዋል ማለት ነው። እና ትንሽዬ እንደዚህ እንትን እለዋለሁ። ሌላው ኑግ ይሄ በደንብ ስለደቀቀ ነው። ያልደቀቀ ከሆነ ዘፍዝፋችሁ እንደዚህ በእጃችሁ በደንብ ማሸት አለባችሁ፣ እንትኑ እንዲወጣ ዋናው መዓዛው ወይም ጁሱ እንዲወጣልን ውስጥ ያለው ነገር ንጥረ ነገሩ እንዲወጣ ማለት ነው። ይሄ ኢትዮጵያ የመጣ ነው። እዚህ ሀገር አሜሪካ ያላችሁ አለ በየሱቁ የእንትን ለወፍ ምግብ ተብሎ ነው የሚቀርበው። ብዙ ጊዜ የዛሬ ስንት ዓመት 2 ዓመት 3 ዓመት ይሆናል እኔ አጥቼ ከኢትዮጵያ ባይመጣልኝ አጥቼ ከሱቅ ገዝቼ ከወፎች ምግብ ነው ያለ። በጣም ነው የሚያስጠላ። ሱፍም አለ ከፈልጋችሁ፣ ግን በጣም ይደብራል። ለማንኛውም ገዝቼ አጥቤ ፀሐይ የኛ ወቅቱ ፀሐያማ ነበርና አድርቄ የፈጨሁት ዘይት የሚባል የለም። አላቅም እንዴት እንዳደረጉት ውስጡን ፈርቅቀውት ይሆን ቀቅለውት ይሆን ለወፎቹ ተብሎ አላቅም። ማዛ የሚባል ምንም ነገር የለውም፣ ደረቅ ነው። በቃ ገለባ ብቻ ነው ፈጭቼ ስጠቀምበት ማለት ነው። እና አሁን ይሄን ወደዚህ ገለብጠዋለሁ። ይፈላል። አለቅልቄ ጨምረዋለሁ፣ ወፍራም ስለሆነ እንዲወፍርልኝ። ከለሩ ቀየረ፣ ጥቁር ሆነ ባንዴ። እና እንደዛ መጠቀም ትችላላችሁ። ኢትዮጵያም ያመጣላችሁ ከሌለ፣ እኔ አሁን ትንሽ ነው የሰጡኝ። ከዚህ ሀገር መጠቀም ትችላላችሁ፣ አሜሪካ ማለት ነው። እና ያው ይታሻል፣ በደንብ መታሸት አለበት። ኑግ ለብዙ ጥቅም ይሰጠናል። የተሰበረ ይጠግናል፣ ለወገብ ይጠግናል፣ ለሆዳችን ይጠግናል፣ ለጉንፋን፣ ለሳምባ፣ በአጠቃላይ ለሳምባ ችግር ላለን ነገር ሁሉ ጥሩ ነው። እና ለጨጓራችን እንትን ስለሚል ይሄ አተላ ነገር ስላለው አጥለን ነው የምንጠቀመው። ያው ታያላችሁ በኋላ አጥለዋለሁ። ሌላው ኑግን ካላገኛችሁ ኦቸሎኒ፣ የኦቸሎኒ ቅቤ ወይም ደግሞ የፒነት በተር ቅቤ መጠቀም ትችላላችሁ። ግን ፒነት በተር ጨጓራ በሽታ ከሌለባችሁ፣ ጨጓራችሁ ጤነኛ ከሆነ ወይም አሲድ የሌለባችሁ ከሆነ ነው እንጂ አትጠቀሙ። በጣም ከባድ ነው። በተለይ በተለይ በሻይ ስንጠቀመው አሲዱን ይጨምርብናል እና መጠንቀቅ አለባችሁ። ራሳችሁን ማየት አለባችሁ። ራሳችሁ ለጤናችሁና ሰውነታችሁ የሚመቸውን ነገር ማየት አለብን እና ግን ያን እዩ እንጂ እሱም ጥሩ ነው፣ ለጉንፋን ጥሩ ነው ይላሉ ይባላል። ይሄ ግን አያቶቻችን ከድሮ ጀምሮ የመጣ የምናውቀው መድኃኒት የሆነ ምግብ ነው። ጥሩ ነው። ታምሳፕ በሉ እስከዛ እናንተ ይሄ እስከሚፈላ
يفلا برم بيفلالن كما موچوم اندي وهادولن لغنفانو لاتيناتشن بتام ترونو هي تينن ياي هنا غنفان باينورنم كاغنين ياو نو غماغنيتو كباد نو مو انتنو مازگاجيتو اندزي بتام غولبت ياسفلغوال نا كاغنين بتام ترونو كديتا غنفان باللبن غزي يادلم متتقم ياللبن يهن علقلق يلتقم يبلاچو فلقلق يالي يفلانو دس يلال በነገራችን ላይ አረፋ አለው ብዙ ጊዜ የኑግ መታወቁ ከሆነ የኑግ ዘይት ወጥ ሲሰራበት ብዙ ጊዜ አረፋ ነው የሚሆነና ምን እንደሆነ ባላቅም አረፋ አለው ኑግ ዘይቱም ወጥ ሲሰራበት አረፋ ነው የሚሆነውና በስላል ላጠፋው ነው አረፋው አይለቀልንም ማለት ነው እንደዚህ ነው የሚፈለው ፈልቷል በቃ ወፍራም ማድረግ ትችላላችሁ እኔ ለልጆቼ እንዳይከብዳቸው ብዬ ነው በቀጭኑ ያደረኩት ለውላችን ነው የሰራሁት ለዛ ነው የበዛ እና ቀጠን ያለ ወፈር ያለ እንደምትፈልጉት መጠቀም ትችላላችሁ ማለት ነው አምድጫው ላጥፋና ይቀስቀስልን ትንሽ ይሄውላችሁ ደርሷል እየጨለፍኩ እንደዚህ ነው እንትን በዛውም ያማሰልኩ የተቀላቀለ እንዲወጣ ይሄ ደግሞ ለበቀዳት ስለማይመቸኝ በዚህ ነው መቀዳው አጠላዋለሁ ያጠላልኩ በወንፊት ማለት ነው ይቅርታ በሻይ ማጥለያ በዚህ እንደዚህ ይሄው አሁን ያ የደቀቀ ኑግ ነው ይሄ ሁሉ የወጣበት በጣም እንትናለው የሚወጣ ነገር አለ እሱን ማስለቀቅ አለብን በደንብ አርገን ይወላችሁ ማለት ነው ይሄ ለጨባራችን ይከብዳል ለልጆች ነው እንጂ ለኛ እኔ የበላው በእንትን በቆሎ በምን ነው መንበላው ይሄ ያ እንደምታዩት እንደዛ ተጠቅልሎ ፍርፍር ተደርጎ ከቆሎ ላይ ይሆናል ይበላል በቂጣ ተቀብቶ አለባሶም ይባላል ይበላል በተለያየ መንገድ እንበላዋለን መጠጣት ብቻ አይደለም ሌላው ከአጥሚት ዱቄት ጋር ቀላቅላችሁ መጠጣት ትችላላችሁ አጥሚቱ ሌላ ነገር ያስፈልገው ዘይት ማለት የቅቤ ጣፋጭ ነገር ያስፈልገው ከአጥሚት ጋር መስራት ይቻላል ይሄንም ማለት ነው ከአጥሚት ዱቄት ጋር ቀላቅለን ሌላው ከዚህ ቅቤ ልጠቀም ነው ቅቤ የምንጠቀመው ይሄኛው ለስታ ቅቤ ወይም የገበታ ቅቤ የምትሉት እናንተ እኛ ለስታ ቅቤ ነው የምንለው ማቀው ማለት ነው ለስታ ቅቤ ማለት ለስላሳ ያልጠነከረ ወይም ቅመም የሌለው ወይም ያልተቀላቀለ ማለት ነው ይቅርታ አደነቆርኳችሁ አጮኩባችሁ እና ለስታ ቅቤ ለልጆቼ ቅቤ ስለማይወዱ እንዳያውቁት ነው እንጂ ያኛውን የተነጠረው መጠቀም ይችላልው ግን ቅመሙ ስላለው አይወዱትም ቅቤ አንጠቀም እንዳይሉ ይሄ ከሆነ ግን የገበታ ቅቤ አይጠቀሙም ማለት አሜል አያውቁትም ይጠጡልኛል ደስ ብሏቸው ማለት እኔ ደስ ይለኛል ቢጠጡልኝ ይቅርታ ከዛ ማር እንጠቀማለን ይሄ ለኔና ለአንደኛዋ ልጄ ነው ማር አትጠቀምም ትንሽዋ ልጄ በባዶ ነው ሌላው ስኳር ጨው መጠቀም ትችላላችሁ በጨው በጣም ተወዱታላችሁ እኔ ጨው አልወድም በጨው ይጣፍጣል ይቅርታ እኔንም አፍንጫዬን ትንሽ ያፈነኝ ስለሆነ ነው እና ማርም ስኳርም መጠቀም ትችላላችሁ በባዶ መጠቀም ትችላላችሁ እንደ ፍላጎታችሁ እንደ ጤናችሁ እንደምትፈልጉት መጠቀም ትችላላችሁ እኛ ጉንፋን ስለሆነ ግዴታ ማር እንጠቀማለን ማለት ነው ለጉንፋን ደግሞ ማር በጣም ጠቃሚ ነው ጥሩ ነው እንደሚታወቀው ማለት ነው ለኔ ሌላ ቅቤ እጠቀማለሁ የተነጠረ ቅቤ ቆይ ላምጣ እየውላችሁ ወይ ጉድሽ እንዳትሉ ቅቤ በጣም ወዳለሁ ከሚገባው በላይ ምግብ ብዙ ባልበላ ደስ ይለኛል ቅቤ ካገኘው ማለት ነው እና እንግዲህ ይሄ የኔ ምርጫ ነው እናንተ በመርጫችሁ መጠቀም ትችላላችሁ ቅቤ በማር ደግሞ ያወፍራል እንጂ ቆንጆ ነው በተለይ ዳቦ የምትወዱ ሰዎች ቅቤ በማር ተለውሶ ተመትቶ ባንድ ተመትቶ ሲመታ በጣም ይጣፍጣል እንዲያውም ከለሩ ይቀየርና ልዩ ነው የሚሆነው በዳቦ ብትበሉት ግን ያወፍራል ይባላል እኔ ዳቦ ስለማልወድ አልበላሁትም በዳቦ ተቀላቅሎ ግን እወደዋለሁኝ በሻይ በምን ይሄን ይመስላል የኛ የጉንፋን መዳኒታችን ተጠቀሙበት ጥሩ ነው ኑግ ማምጣት የምትችሉ መታገኙ ከሆነ አሁን ክረምቱ ሳይልፍባችሁ ጉንፋን አለቅ ብሎናል በዘንድሮ አመት ምን እንደሆነ አይታወቅም አለቅ ብሏል እየተመላለሰ እኛ ቤት አሁን ከወር በላይ ሆነ አለቀን ብሎ ማለት ነው እና ይሄ እግዚአብሔር ይስጥልኝ የሰጣችሁኝ ማን እንደሰጠኝ ስለምታውቁ ስማልናገርም እግዚአብሔር ያክብርልኝ እኛ መድኃኒቴን ይመስላል ሰላም ሁኑ ወዳችኋለሁ አከብራችኋለሁ እስኪ ሌላ የጉንፋን ደግሞ ሌላ የሆነ ቀለል ያለ በተለይ ለልጆቹ ቀላል የሆነ ነገር ብትነግሩኝ ደስ ይለኛል ማለት ነው እና ሰላም ሁኑ ወዳችኋለሁ አከብራችኋለሁ በሰላም እንገናኝ ሰላም ባይ ይቅርታ ቴስቱን ቀመስኩት ባላንሱ የዚህ በጣም ልዩ ነው
ቅቤ ባትጠቀሙም ቅቤ እኔ ቅቤ ስለምወድና በቅቤ ስለለመድኩ ነው። ዝም ብላችሁ ብትጠጡት በጣም አሪፍ ነው። ቴስቱ ብቻውን ይዜ ማለት ነው እና ደስ ይላል። ቀምሸዋለሁ። በጣም ቆንጆ ነው። ተጠቀሙበት። ባይ ሰላሙኑልኝ።